this vacation makes me feel as free as a bird ብላችሁ Good afternoon everyone እንደምን ውላችኋል በድጋሚ እንኳን ደህና መጣችሁ Welcome back በዛሬው ቪዲዮአችን ስክሪኑ ላይ እንደምትመለከቱት ፈሊጣዊ አነጋገር ወይም ደግሞ በእንግሊዝኛ ትርጉሙ ኢዲየም ነው የምንመለከተው ስለዚህ የዕለቱ ፈሊጣዊ አነጋገራችን free as a bird የሚለው ይሆናል bird ወፍ ተብሎ ይተረጎማል free as a bird በምንልበት ጊዜ ደግሞ ቃል በቃል ሲተረጎም እንደ ወፍ ነፃ ማለታችን ነው ሰዎችን they are free as a bird ወይም ደግሞ ራሳችሁን I'm free as a bird ብላችሁ በምትገልጹበት ጊዜ ነፃ ናቸው እያላችሁ ነው ወይም ደግሞ ምንም ጭንቀት የለባቸውም ወይም ምንም ችግር የሌለባቸውን ሰዎች those people are free as a bird ብላችሁ free as a bird የሚለውን ፈሊጣዊ አነጋገር በመጠቀም የእነሱን ነፃነት መግለጽ ትችላላችሁ ማለት ነው ስለዚህ Are you free as a bird or not? እናንተ ማያስጨንቃችሁ ነገር አለ ወይም የፈለጋችሁትን ነገር ለማድረግ ሙሉ በሙሉ ነፃነት አላችሁ እንደዛ ከሆነ I'm free as a bird በማለት free as a bird የሚለውን ፈሊጣዊ አነጋገር መጠቀም ትችላላችሁ አሁን ደግሞ ይህንን ኢዲየም እንዴት በአረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከቱ እንሄዳለን በቅድም የምንመለከተው አረፍተ ነገራችን ስክሪናችን ላይ የምንመለከተውን ሲሆን እሱም she's always free as a bird የሚለውን ይሆናል she እሷ ማለት ሲሆን always ሁሉ ጊዜ ተብሎ ይተረጎማል ስለዚህ በዚህ ጊዜ she's always free as a bird በመነለበት ጊዜ እሷ ሁሉ ጊዜም ሙሉ ለሙሉ ነፃነት አላት እያለን ነው ወይም ደግሞ ጭንቀት የሌለባት ወይም ችግር የሌለባት ግለሰብ መሆኗን ለመግለጽ ከፈለግን she's always free as a bird ብለን ልንገልጽ እንችላለን ማለት ነው ስለዚህ ለምሳሌ ወንድ ከሆነስ የምናወራው በዛን ጊዜ she የሚለውን he በማለት he's always free as a bird ልንል እንችላለን ማለት ነው ስለዚህ ሰዎች he or she is always free as a bird ስንል በጣም ሙሉ በሙሉ ነፃ ናቸው ወይም ነፃነት አላቸው የሚያስጨንቃቸውም ነገር እንደሌለ የገለጽን ነው በዚህ ጊዜ she's always free as a bird ማለት እንችላለን አሁን ደግሞ የምንመለከተው ሁለተኛውን አረፍተ ነገራችንን ሲሆን እሱም ስክሪናችን ላይ ያለው I want to live life as free as a bird before I turn 30 የሚለውን ይሆናል ማለት ነው I want to live life በምትሉበት ጊዜ ህይወትን መኖር እፈልጋለሁኝ እያላችሁ ነው life ህይወት ነው live መኖር ተብሎ ይተረጎማል ስለዚህ በዚህ ጊዜ I want ትሉ ፈልጋለሁኝ ምንድነው የምትፈልጉት to live life ህይወትን መኖር እንዴት ነው ህይወትን መኖር የምትፈልጉት as free as a bird እንደ ወፍ ነፃ ሆኜ ወይም ደግሞ እስካሁን እንደተመለከትነው ያለምንም ጭንቀት ያለምንም ችግር በሙሉ ነፃነት ህይወቴን መኖር እፈልጋለሁ መቼ before I turn 30 30 ዓመት ሳይሆነኝ በፊት ወይም የወጣትነታችሁን ጊዜ ለማጣጣም የምትፈልጉ ከሆነ I want to live life as free as a bird before I turn 30 30 ዓመቴ ከመሆኑ በፊት ህይወትን በነፃነት ያለምንም ጭንቀት ማጣጣም እፈልጋለሁ ማለት ትችላላችሁ አሁን ደግሞ የዕለቱን የመጨረሻውን የአረፍተ ነገር ምሳሌያችንን ወደ መመልከት እንሂድ ስክሪናችን ላይ ያለው አረፍተ ነገር This vacation makes me feel as free as a bird የሚለውን ይሆናል vacation ሽርሽር ተብሎ ይተረጎማል ደግነቱ በአማርኛም ያው vacation እያለን እናወራለን ስለዚህ this vacation የሽርሽር makes me feel as free as a bird በምትሉበት ጊዜ በቃ የሽርሽር እንደ ወፍ ነፃ እንደሆነ አድርጎኛል እንደማለት ነው ወይም ያው ሽርሽር ላይ በምትሆኑበት ጊዜ በተቻላችሁ አቅም ያላባችሁን ችግር ወይም ጭንቀት ለመርሳት ስለምትጥሩ በነፃነት ያንን ሽርሽር እያጣጣማችሁ እየተዝናናችሁ ከሆነ this vacation makes me feel as free as a bird ብላችሁ በዚህ መልኩ free as a birdን መጠቀም ትችላላችሁ